እህቴ ድረሽልኝ መሞቴ ነው ምናምን ሲለኝ፣ ምን መሞቴ ነው? ቋቋሙ በቃ ማለት የቁስል ነገር በጣም ከባድ ነው። ያው ጩኸት ነው፣ ቀሌት ጩኸት ነው ወይ ቁጫይል ዝም ብሎ በንብር እኮ ነው የሚያሰደው ምናምን ነገር በቃ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሀባይቤ ደህና ናችሁ? አልሐምዱሊላህ ሰላም ነኝ። ይህ እንግዲህ ሰሞኑን ጠፋ ያልኩበት ምክንያት ያው ትንሽ ወንድሜን አሞት ነበር ማለት ነው። እና ያው ደውላችሁም አሞሽ ነው የጠፋሽው ምናምን ላላችሁኝ አሞኝ አይደለም፣ ያው ወንድሜ እኔ አሞኝ ነበር፣ ግን ያው ወንድሜን ትንሽ ስላመመብኝ ነው። አሁን ግን ተሽሎታል አልሐምዱሊላህ። ያው መጥቷል፣ እዚሁ ቤት መጥቶልኛል አልሐምዱሊላህ። እና ያው እኔ ዘንድ ነው ያለው። በጣም ነበር ያመመው፣ እውነቱ ነው በጣም ነበር ያመመው። አልሐምዱሊላህ መቼም ላይክ ሳይበድል አይደለም የሚባለው፣ አረብ ሀገር መቼም በሽታ ነው የሚሰጠው፣ ሌላ ምንም ነገር አይሰጥም። አረብ ሀገር ሲሄድ ነበር የጀመረው። መቼም አልሐምዱሊላህ አሁን ላይ ደግ ነው፣ ተሽሎታል። አልሐምዱሊላህ ረብ አለሚን፣ ለአላህ ምስጋና ይገባው እላችኋለሁ ሀባይቤ። ያው ዛሬ ወንድሜ በመምጣቱ አስመልክቶ ያው ቤት በመግባቱ አስመልክቶ አልሐምዱሊላህ የወንድሜ ቁስል ነበር በነገራችን ላይ። እና ያው አረብ ሀገር ሳይሄድ በፊት እየሄደ እያለ ነበረ በሽታው የጀመረውና አልሐምዱሊላህ ይሄው ለስንት ዓመት ቆይቶ መልሶ አሁን ተነስቶበት ነበር። እና መድኃኒቱ ደግሞ በጣም ኃይለኛ ነበረ። ያው ሰው አያስፈልገኝም ብሎ እሱ ፊት ነበር የሄደው። ከዛ እኔም እንደገና እዛ ሆኖ ነበር የደወለልኝ። ያው ሄጄ ወንድሜን አመጣሁኝ አልሐምዱሊላ። ሄጄም በሰላም ተመልሼ ቤቴ ገብቻለሁ እላቸዋለሁ ጓደኞቼ፣ ለተጨነቃችሁ በሙሉ። ያው እንደዚህ አይነት በሽታ በነገራችን ላይ ክንታሮት ነው፣ በጣም ከባድ ነበረ። ያው ጊዜን ጊዜ ሲወልደው ዛሬ ነገ ይሻለዋል ምናምን እያለ ይሻለኛል እያለ ነበር የተወው እና አሁን ላይ እየባሰበት ስለሄደ ለዛ ነበረ አሁን ላይ አልሐምዱሊላህ ላችኋለሁ ጓደኞቼ። ያው ሁሉም አለፈ ማለት ይቻላል። ያው ይሞታል ነው እንጂ ይቆማን ያለው ሰው የለም ነበረ። ያው መቼም አልሐምዱሊላህ ላችኋለሁ እና ያው አልሐምዱሊላህ አሁን ተሽሎት ያው በእግሩ እንኳ መቆም በቃ አልሐምዱሊላህ አላችኋለሁ ጓደኞቼ። እንግዲህ ያው ይሄን ይመስላል የጀመረበትን ምክንያት። እርሜ ለሳውዲ አረቢያ መቼም በሽተኛ ጤነኛ ሆኖ ወጥቶ በሽተኛ ሆኖ ነው የሚመለሰው ሰው። ያው የሰጠን ነገር ቢኖርም ደግሞ የነሳን ነገር ይበልጣላችኋለሁ ሀባይቤ። አልሐምዱሊላህ በዚህ ምክንያት ነው የጠፋሁት። ያው እንግዲህ ወንድሜን እቤት መግባቱን አስመስለን ይብላችሁ አርጅ ወንድሜ ላስታምም። አርዶልሽ ነው አርዴሽለት ነው አርዶልሽ እንዲያትሉኝ ደግሞ ማለት ነው። እና ወንድሜ ላስታምም ነው እላችኋለሁ። ቁስል ስለሆነ ወንድሜ ላስታምም ነው ይብላችሁ። እንግዲህ እንደዚህ አድርጌ ሙክት አርጄ ወንድሜ ላስታምም ነው እላችኋለሁ። ይህን ይመስላል እንግዲህ። በሰበቡን የምልበላ ነው በስበቡን የምልበላ ነው እላችኋለሁ ጓደኞችዬ። እና ይኸውላችሁ ሙክት አርጄ ይኸውላችሁ፣ ይሄ ደግሞ ፍርምባ ይባላል። እንግዲህ ያው ሙክት አርጄ ልበላ ነው ለወንድሜ ማስታመሚያ አርጄ፣ እንዲሁም ደግሞ ቤተሰቦች ሰብሰብ ለማድረግ አስቤ ይኸውላችሁ ይበዝህ አይነት እንትን ብያችኋለሁ ማለት ነው። ቤተሰቦችን ሰብስቤያችኋለሁ። እናቴ ኩሽና ስራ ይዛለች፣ እህቴም አለች በነገራችን ላይ ያው እነሱ ኩሽና ስራ ስለያዙ ነው አሉ ማለት ነው። ወንድሜም ተሽሎታን አሁን ላይ አልሐምዱሊላህ ረብል ዓለሚን፣ ሁሉም ሰላም ሆነ፣ ሁሉም አለፈ። ለዚህም እንግዲህ ቁጭ ብዬም ለማውራት በቃው። ወላሂ ከደሴ እዚህ እስከምመጣ ድረስ በቃ እኔ እንጃ በቃ ይሞት ነበር የመሰለኝ። እናም ደግሞ እንደዚህ ሁኖም አይቼው አላውቅም። ለመጀመሪያ ጊዜ ነው እንደዚህ ሲደክም እንደዚህ ማለት ተስፋ ሲቆርጥ የመጀመሪያ ጊዜ ነበር ያየሁትና እኔ እንጃ በቃ የአሁኑ በሽታ ለየት ያለ ነው። በቃ ማለት መድኃኒቱ የሚቀበር ነውና በጣም ከባድ ነው መድኃኒቱና ያው እንደዚህ በጣም ሲያወሩን ቀላል ነበር የመሰለን፣ ግን አርገውበት ስናየው ግን በጣም ከባድ ነው ጓደኞች፣ በጣም
እንዴት ብላችሁ ማስተማም እንኳን አይደለም ለታማሚው ላስተማሚው ቅጥ ያጣ ማለት ነው። እንዴት ብዬ ላስተማም እንዴት ብዬ ልቋቋመው በቃ ማለት የቁስል ነገር በጣም ከባድ ነው። ያው ጩኸት ነው፣ ቀሌት ጩኸት ነው ወይ ቁጫይል ዝም ብሎ በንብር እኮ ነው የሚያሰደው ምናምን ነገር በቃ አብሮ አስተማሚው ንፍር ነው የሚለው በቃ ማለት እሱ በጩኸ ቁጥር አካላቴ እንዳለቀ ያው እንግዲህ አልሐምዱሊላህ ብላችኋለሁ ጓደኞቼ። ያው አሁን ተሽሎልኛል አልሐምዱሊላህ። እንግዲህ ካልተመለሰበት መልሶ አሁን ላይ ቤት ነው ተሽሎታል። መልሶ ካልተመለሰበት እላችኋለሁ እንግዲህ ለጊዜው ደግ ነው መልሶ እንዳይመለስ እንግዲህ ያው ዱዓ ነው። በዱዓችሁ አፍትርሱን እላለሁ። ማለቴ ሁለተኛ እንዳይመለስበት ያሁኑ በአሁኑ እንዲነቀልለት ዱዓ አድርጉለት ጓደኞች፣ የምወዳችሁ የማከብራችሁ። ይሄን ይመስላል። ትናንትና የሚደወላችሁ ልጆች በጣም ብዙ አላችሁ። ምን ታሞ ነው ምን እንዴት ሆኖ ነው ላላችሁኝ በጣም ከልብ አመሰግናለሁኝ። እና ያው ይሄን ይመስል ነበር ያመመው። በጣም ከባድ ጊዜ እኔ እንጃ። እኔ ሰው ታሞም አይቻላውቅም እንደዚህ ይሄን ያክል እንደዚህ በጣም ታሞ አይቻላቅም ሰው። እና በጣም ህመሙ በጨመረ ቁጥር የኔ ሰውነት አብሮ ቁመጥ የኔን በሽታ ሙሉ በሙሉ ረሳሁት። በቃ ለሱ ነበረ የማስበውና ያው ታውቁታላችሁ የአስታማሚን ነገር። ያው መከራዬን በልቼ ቤት የገባሁ በስንት ቀኔ ቤት የገባሁላችሁልኝ። እኔ ታምሜ ነበር እንዲያጋጣሚና ለእኔ ነበር ቤተሰብ የሚያስበው። ለእኔ ነበረ ድንገት ታሞ ነበርና ለእኔ ነበር ቤተሰብ የሚያስበው። የእሱ እንደው ማንም ትዝ አላለውም። እኔ ደውሎ እህቴ ለሀድ ነው አለኝ። የት ነው የምትሄደው? ሕክምና ልሄድ ነው ሲለኝ ሕክምና እንኳን አላልኩትም። ሂድ ነው ያልኩት ማለት ነው። እኔ ምኑንም ምንህን የምታመህ ነው አላልኩትም። ምክንያቱም አብሮነት ስለማይኖር ምንህን ነው ያመመህ እንደዚህም ከባድ ህመም የኖረውም አይመስለኝም። እና ለህር ነው ሲለኝ ሄድ ነው ያልኩት። ግን ደውሎ እህቴ ድረሽልኝ ብቻ ነው ያለኝ። ሌላ ምንም ነገር አላለኝ። እህቴ ድረሽልኝ መሞቴ ነው ምናምን ሲለኝ ምን መሞቴ ነው ደግሞ ችግር ላይ ሆናችሁ ወላሂ ለአዚም መኪናው ራሱ አይገኝም። በቃ መኪናው ራሱ ማለት ነው ምን እንዳያስኩኝ ምን እንዴት እንትን እንዳልኩኝ። ባዶ ቤት ነው ያለው፣ ማንም የለም። ያው አልጋ ቤት ነው፣ ምግብ የለ፣ ውሃ የለ ምናምን። መድኃኒቱ ብቻ ያቃጥለዋል፣ ያስጮኸዋል፣ ምንም ነገር የለውም። ብቻውን ነበር የሄደው እሱ። እንደ ቀላል ነበር ያሰበውና ብቻ ከባድ ነበረ። ያው ፈታኝ ጊዜ የትም ነበር ያሳለፍኩት። አልሐምዱሊላ አትሞክረኝ አልለውም። እንደዚህ እንኳ ቁጭ ብሎ መተንፈሱ እንደዚህ መነጋገሩ አልሐምዱሊላ ነው እላችኋለሁ ጓደኞቼ። እና የጠፋሁት ለዚህ ነው። ለእኔ ህክምና ለእኔ ነበር ያሰቡት ቤተሰብ እንጂ ለእሱ ጭራሽም አላሰቡም ነበረ። አሞታንም ብለን አስበን አናውቅም ነበር። ለእኔ ነበር ቤተሰብ የተጨነቀ ያለው፣ ደም ግፊት፣ ደም ብዛት ምናምን ብዙ ነገር ሲሉ ለእኔ ነበር ሰው የሚጨነቀው። እና እንኳን ቤተሰቦች ጎረቤቱ ሳይቀር ለእኔ ነበር ሲጨነቅልኝ የነበረው። በጣም ነበር ያመመኝና ያው እሽሉም ላይ ችግር አለ ምናምን ምናምን ሲባል ለእኔ ነበር ሰው ያሰበው። ለእሱ ደግሞ ማንም አላሰበም ነበረ። ያው ውጋት ነበር ግማሹን ከፍሎ ያመመኝ። የራሴን ነበር ያሰብኩት እንጂ እሱ ምንም እንትን አላልኩም ነበረ። እንደ ብርድ ነገር መጥቶ የበዛው ነበር እና የእሱ ግን የባሰ ሆኖ የራሴን አስረስቶኝ ለእሱ እንትን አልኩላችኋለሁ። ሀባይቢ ለማንኛውም አመሰግናለሁ። ለደወላችሁ ልኝ በሙሉ አመሰግናለሁ። ኑሩልኝ እና ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ነው። ያላችሁበት አላህ ይጠብቃችሁ፣ ህመም አይንካችሁ። በነገራችን ላይ አላህ ይጠብቃችሁ። ከነ በቃ እኔ እንጃ እንኳን የራሳችሁን የምትወዱትን ሰው አሳምንባችሁ እላለሁኝ። መልካም ጊዜ ይሁንላችሁ ጓደኞቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።